ዱቄት መጀመሪያ ሰላም ጤና አስጠለኝ እንደምን አላችሁ ውድ የኦሮሞ ልጆችና ሌሎችም ማለት ነው ዳና ናችሁ አይደል እኔ በጣም ሰላም ነኝ አልহামዱሊላህ እስጋብር ተመስገን እና አላህ ይመስገን እና ማለት ኦሮሞ አማረኛ ጥንክር ማርገ ባላውራም ማለት ነው ችግር የለም ምክንያቱ በራሴ ቆንቃ አይደለም እሺ እንደፈለኩት ቢትትን አርገ ቢያወራም ችግር የለም ይሄ የራሴ ቆንቃ አይደለም ቢትትን አርገ ማማር ፈልጋለሁ እና ደና ናችሁ ሰላም ናችሁ ውዲ ኦኬ ኢትዮጵያ ሊበል ትወዳላችሁ ኢትዮጵያ እኔ ግን ትንሽ ነው የሚወደው ለምንድን ነው የሚወደው መሰላችሁ አሁን ለምሳሌ ውጭ ሀገር በየትም ሀገር ቢሄድ ማለት ነው ሊሄድ በኢትዮጵያ ስለሚጠሩኝ ማለት ነው አንቺ ምንድነሽ ወይም where are you from I am from Ethiopia just I call the Ethiopian name I am from Oromo okay I'm coming to Bilisuma I want Bilisuma Bilisuma ስለሚፈልግ ነፃነት ነው የሚፈልገው እኔ እና እናንተ ደግሞ ማለት ነው እዚህ Facebook ላይ ማለት ነው የምታወሩ ሌላ ነው እኛ ደግሞ ኦሮሞዎች ማለት ነው ምና ምንድነው የምንፈልገው መሰላችሁ ነፃነት የሰው ሀገር ወይም የሰው ስም አንድ ቀን ተሳድበን አናቀም ሁሉም አማራ ማለት ነው ማጥፎ አይደሉም ገብታችኋል አይደል ማጥፎ አይደሉም አንዳንዶች ጥሩ ሰዎችም አለ ማጥፎም ሰውም አለ እና አንድ ሰው ኦሮሞ ከተሳደበ ማለት ነው እኔም እሷ አማራ ናት ለምድ ነው ኦሮሞ የምትሳደበው ብዬ ማለት ነው ሁሉም አማራዎች ቢሳደብ ጥሩ አይደለም ማለት አይሆንም በኔ በኩል ማለት ነው እንደዛ አድርጌ መሳደብ አልፈልግም ምክንያቱ ጥሩ ሰውም አለ መጥፎም አለ እና ለአንድ ሰው ብዬ ማለት ነው በአጠቃላይ አማራ መሳደብ አልፈልግም የሆነም ሰውየም አለ ምንድነው የሚባለው ስሙ ዩኒ ማኛ ምን ማኛ ነው ይሄ ደግሞ ጋገማ የተማረ ሰው ማሰው አያሳደብም ገብታችኋል አይደል ይሄ ደግሞ አማራም አይደለም ይሄ ቆሻሻ ነው የፈረንጅ ለቃቃም ነው እኮ ይሄ እነሱ ኦኬ ማለት ትዝታ ማለት ትዝታ ስቶሪ ነው አይደል ትዝታ ማቅ ሰው ከሆነ ማለት ነው እሱ ለምንድን ነው አማራ ማላገባው ለምንድን ነው ሌላ ሰው አገባ እኔ በኔ በኩል እኔ ነፃነት ነው የሚፈልገው ኦሮሞ የሆነ ልጅ ነው የሚፈልገው ኢትዮጵያ ማለት ኦሮሞ ነው ባኖ ለምባ አዲስ አበባ በምንድን ነው በወሎ በኩልም ማለት ነው በወሎ በየትም ቦታ ኦሮሞ አልሐምዱሊላህ በስቶብኛል አልহামዱሊላህ ካኔ በኩልማ በጣም ፈጣሪ ነው የሚያመሰግነው ጋፍተሻለ ደም ትቃጣል ቅጥል ብለሽ ማለት ነው እሺ ከዛ በኋላ ታያለሽ ቅጥል ትበይ ኦሮሞ በዛብሽ አይደል በዛብሽ ኦሮሞ ያንቺ አይነት ጋር አይታኛም አንድ ቀን ጋፍተሻል ይገባሻ አንቺ የሆነሽ ቆሻሻ ነገር እኔ ደግሞ መጥፎ ነገር ብዬ አይሳደብሽም ምክንያቱ ቤተሰቦች ስለሚፈራ ጌታዬም ስለሚፈራ ልክ እንደ አንቺ ቆሻሻ ሰው አይደለም እኔ ገብቶሻል ይገባሻል ወይስ አይገባሽም አንቺ ደግሞ እንደዚህ ነው የምትለው ጀዋር ካየሁት ወይም ካገኘሁት እሱ አርጄ ቢሞት ምንም ነገር አይቆጭኝም ነው የምትለው አንቺ ጃዋር መገደል ተይና ማለት ነው አይጥ ታቃለሽ አይደል ትትንሽ አንቺ አይጡን ታቃለሽ የኦሮሞ አይጣት አትገልም ትፈራለሽ መጨረሻ አይጡን ታቃለሽ አይደል አይጡም አትገልም አንቺ ጃዋርም ገልቼ እስ የሱ አንገት ቆርጬ ቢሞትም ምንም ነገር አይቆጭኝም ነው ብትለው እኔ ማለት ነው ያንቺ አሪ ነኝ እሺ እኔ ማለት ያንቺ ልጅ ነኝ ትንሽ ብለሽ ማለት ነው እኔ ንክች አታረግኝም ምክንያቱ የአንበሳ ልጅ ነኝ የኦሮሞ ልጅ ነኝ ካልተሻለ
ይገባሻል ወይስ አይገባሽኝም? በእናታችሁ እስቲ እቺ ቪዲዮ ማለት ሼር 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 አድርጉልኛ ማለት ነው። እቺ የሆነች ቆሻሻ ጋር አደርሱልኝ እስቲ በአላ። ደግሞ በጣም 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 ደስ ብሎኛል ዛሬ። ሶ ቱዴይስ ፍራይዴ፣ ዛሬ ደግሞ ጁማ ነው አይደል? እና የቺ ነገር ማለት በፊቱም ሰምቼ ነበር፣ ኔትወርክ አላገኘውም እና ኢንተርኔት የለኝም፣ ስለዛ ነው ሳይገባ ቆየሁት። እና ከይቅርታ ጋራ እኔ ደግሞ ማለት ነው ኦሮሞ የራሴ ብሔረሰብ ማለት ነው ሰው መነካት አይወድም። እኛ ስለ ወያኔ እናወራው ስለ እንደዚህ የቺ ደግሞ ቂጣሚ ስለ ይቺ ምን ማለት ይቅርታ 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 ባይነገር ቢጠፋ ይሻላል። እሺ አይነገርም። ዛሬ ደግሞ ጁማ ስለሆነ አይሳደብም። እሺ ይሄ ደግሞ ዩኒ የሚባል ሰውዬ ማለት ነው። በእናታችሁ ተው፣ ይሄ ደብደብ የሆነ ደብደብ ደግሞ ሀበሻ፣ እሱ ሀበሻ ነው የሚባል ሀበሻ ሀበሻ እኔ ሀበሻ ነው ይላል አይደል? እሱ ደግሞ ማለት ነው ሀበሻ ቀርቶ ወይም ሀበሻ ጠፍቶ ነው እንደ ፈረንጅ ያገባው? አምሮት ነው እንዴ? እሱ ደግሞ አሁን እሱም ኢትዮጵያዊ ነው የሆነ ወይ ዩ ብሳደ ምንም ነገር አያመጡም፣ ምንም ነገር አያመጡም። እና እንዳትቃጠሉ የኦሮሞ ልጆች በጣም ነው የሚወዳችሁ። ምንም ነገር አታስቡ፣ ለነሱ ብላችሁ ቦታ እንዳትስጡ። እሺ ብሳደ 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 አውርቶ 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 ማለት ነው እራሱ ነው የምለቀቁ። የሱ ለሱ ማለት ቦታ እንዳትስጡ ወይም እንዳታዳምጡ የሱ ነገር። ይገባል? ገብታችኋል አይደል? እና ስለ አማርኛ ላይ ማለት ነው ስለ ማወራ ስለ ቋንቋ ላይ ማን እኔን ደብደብ? ኖ እኔ ደብደብ አይደለም። እሺ የተማረ ሰው ነኝ። ዩኒ ነው ዩኒ ነው እንጂ ደብደብ እና ዩኒ እና ይቺ የሆነች አላቅም፣ የሷ ስሟን አላቅም። እኛ ማለት ሴቶችም ወንድ የሚበልጥ ሴቶችም አለን፣ ሁሉም ነገር ከእናንተ እንበልጣለን። አማርኛ ስታድ አማርኛ ምንድን ነው የምትይ አንቺ? አድን ያል ወይን አማርኛ ችግር የለም ብቆራረጥም። አማርኛ ማለት በአምስተኛ ክፍል ላይ ነው የተማርኩት ነው እንጂ የተማርኩት ወይም የታደግኩት ቋንቋዬ በኦሮመኛ እና በእንግሊዘኛ ነው። ገብታችሁ አይደል? እንግሊዘኛ ወይም ብራዚል፣ ፖርቱጋል። እኔ አብቼ ማን እኔ አረ ለማን ብዬ ነው ቦታ የሚሰጠው? እናት ትሞት እኔ ለእነዚያዎች ማለት ነው ቦታ ይሰጠው። ትቃጠል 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 ተቃጥላ ተቃጥላ ምንም ነገር አታመጣማ። እኛ ኦሮሞዎች ብዙ ነን እና ማለት ለእንደዚህ ሁለታችሁን ብዬ ማለት አማራቸው አማራዎችም ሁሉም ሰዎችማ አይሳደብም፣ እኔ ቦታ አይሰጥም። እና ብዙ ማለት አማራ ማለት ሁለት ሰው ብቻ ነው እንደዚህ እዚህ ሚዲያ ላይ መጥቶ ስለ ኦሮሞ ምናምን ያወሩ እነሱ ሁለታችሁ ብቻ ነው እንጂ ማለት ነው ሁለቱ ብቻ ናችሁ እንጂ በሁለት ሰው ብዬ ማለት ነው የአማራ ብሔረሰብ ሁሉም አይሳደብም። እኔ ገብታችኋል አይደል? አንቺ ሁሉም ይሮጣል በአማርኛ የምትጻፉ ማለት ነው። አማርኛ ማንበብማ ይችላል፣ በደንብ ነው የሚያንብቡ። እሺ ሃሄ ሁሄ ይሃ ሃሄ ሁሄ ባቡ ቢቢ ማለት ነው። ተምራለሁ ተምራለሁ ወላይ ኮልፋን እንዴ ሰቁ በደንብ እንዴ ካኔ ጋራ ካት ሰዓት ሰቁ ከማን ጋራ ነው የምትሰቁ? ሰቁ በደንብ እና ሼር ሼር አድርጉኝና ማለት ነው የቺ ውጥፍ ቅይጥ ጋራ ደርሱልኝ። እቺ ደሞ የምን ደም ጣታ ነው መጣች? አታችኋል አይደል? የሳፉ ከንፈሩ ምን እንደሚመስል ደም ጣጥታ ነው እኮ መጣች። ለምንድን ነው ግን እናንተ ምንድን ነው የምትፈልጉ ከኛ? እኛ ነጻነት ነው የምንፈልገው ነው እንጂ ሌላ ነገር አይደለም እኮ ከእናንተ። እናንተ ምንድን ነው የምትፈልጉ እንጂ የኛ ጥላት ማለት ነው ወያኔ ነው እንጂ አማራም አይደለም። የኛ ጥላት አይገባችሁም እንዴ?
زفزف تسمعي دمزين دمزين تسمعي يوني يوني أنت يوني مالتنا يوني ببال سويا يوهوني قاقاما يوني مانيانوكو إنه أنت أورمو واتش إندزينو مارغوك إندزينو مارغو سودمو ሰውዬ ወይ አንተ የሆነ ምን አለ መሰላችሁ ኃይሌ ማርያም ደሳለኝ አንድ ነገር ታሪክ ወንገራችሁ ታሪክ አንድ ታሪክ ካለኝና ማለት ነው ምን አለ መሰላችሁ ኃይሌ ማርያም ደሳለኝ እዚህ ኢትዮጵያ ውስጥ ማውሚያ ውስጥ እና ቀሮ ቀሮ ስለ ቀሮ ሁሉም ነገር ስለ ቀሮ ነው የሚያወራው ሰውዬው ቀሮ ምንድን ማነው እሱ እስቲ ቀሮ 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 ማለት ፈልጋለሁ አለ ቀሮ ማለት እሱ አንድ ሰው መስሎኩ ነው አንድ ሰው መስሎት ከዛ በኋላ ቀሮ እስቲ እሄ ቀሮ ቀሮ ማነው እሱ እሱ ደሞ ማለት እንደ በቃል አገርባ መስሎ ነው መሰለኝ እና እስር ቤት ማስገባት ማሰር ፈልገው ነው እኮ ቀሮ ቀሮ እንደ ቀሮ ቀሮ ማነው እሱ እስቲ በእናታችሁ እሱ ማይቼ ይሄ ቀሮ አይቼ ቢሞትም ምንም ነገር አይቆጭም ብሎ ማለት ነው ከዛ በኋላ ቀሮ ማለት አንድ ሰው አይደለም እኮ ኦሮሞ የኦሮሞ ልጆች ሁሉም ወጣቶች ነው ስሉ ማለት ነው እንደ በጣም ፈራለሁ አሁን ደሞ አንድ ሰው መስሎኝ ነው አለ እና ይሄ ዩኒ ማለት ነው ዩኒ ማኛም ማለት ነው አንተ ደሞ እዛ ቁጭ ብለ ማለት ነው ወሬ ታወራለህ ነው እንጂ ማለት እዚ ኦሮሚያ ውስጥ ገብተህ ማለት ነው አንድ ነገ አንድ መልሳት አትሰጥም ገብተሃል አይደል እዛ ደሞ ቁጭ ብለ ማለት ነው ረፍ ብለ ስለ ኦሮሞ ድዝን ኪፍታፍ ይሄ ሚኒ መስላል ሁኔ ከዲቃላ ረጠለተ በርብዋ ከና ሰይቲ አንዲ ወሮት ሸፋፋ ከና ፍለ በከንከንን አይሽ ውዱብረ ጀራደ ቦክሲ ያን አርግታ ይበል ጀራን ቦስኪ ያን አናቃንቱሪ ሄሎ ሸፋ አታሞ ቆይ ያ ሸፋፋ ወይ ማ ፈክታ ይሳ አማሪ ፍክ የዮም ደም ባሬ ደማሌሳ ሃይ ዶጋ ደጋስኝ ነው ምዚ ልጅ ነበር እንት ለቲ ሳራስ የሚያቀም ነጋጅርታ ነጋ ከም ጅርታ ጅራ ጋር ተረቢ ካራፈ ወማንጀዱ ሲንገው ማለ ካማሪ በደም ቢበይ እስቲ በአማርኛ ወራ እስቲ እኔ አማርኛ በደም ቢናገራል እኔ አማራኔ ሚያለች ኮቺ ደሞ ለጋይ ፎዚያ ወይኔ እኔ ነኝ ቆርቆንዶ አዳላም ወይኔ እኔ ነኝ ቆርቆንዶ ዲስ በርጀር ጀርዋንታት እንደገኘ ደገ ጀርበሪን ናፍቴ ኦፊ ፋይዳ ረብቲ ቀሮ ረቲ ናፍቴ ኦሮሞ ወርቲ ጋርጋልቲ ኦሮሞ አረብሲ ታኑ ራዲስ ጀራ ሂናፍቱ ኦኬ ይቀናሉ አይደል ቅናት አለው እኮ ይቀናሉ በጣም አዎ ቅናት ነው እንደዚህ የሚያደርጋቸው ብትቀና ምንም ነገር አታመጣማ አውቄ ምንም አያመጣ እንደዚህ የሚያወራ ነው ዮኒ ማኛ የፌስቡክ ጀግና ነው ከፌስቡክ ውጪ ምንም ሌላ ነገር አያውቅም አየሱ ነገር እኮ እንዴ ጉርብቻ በቃ ጩፈዱ መነመቶ ከተጋጨመስ ሶክ ይነራ አይ ገለቶም ዩኒ ሰናራፍ ሳሜ በዳቤ ሰማታ ኦቴ ካነካይ ማታ ጀባና ካነካባ ገራባስ ቁልያ ምናጥሪን ጥር መናጥሪ ሳቲብ አብ ማል ፈካተ ኩሆሪን የሮ ተከተከ ይሄ ሰውዬ ማለት ወላህ አዘም ምንም ነገር ማቅሰው አይደለም ይሄ አንዳንድ ጊዜ ስለ ኦሮሞ ጥሩ ነገር ያወራል አንዳንድ ጊዜ ስለ ወያኔ ጥሩ ነገር ያወራል እንደዚህ አንዳንድ ጊዜ ሙስሊሙ ጥሩ ነው ይላል ጴንጤን ጥሩ ይላል ስለ ሃይማኖትም ሉጋማ በር ካና ወንተንታኔ ለሚቻንታኔ እኔ ትንሽ ነኝ ግን ቪታሚን አለኝ እኮ ቪታሚን ኤ ኤንድ ሲ ነው አለኝ ኦኬ
ቴንኩ ፎር ዩ ፎር ዋቺንግ ማይ ቪዲዮ። በጣም ነው የሚያመሰግናችሁ፣ በጣም ነው የሚያመሰግናችሁ፣ ከልብ ነው የሚያመሰግናችሁ፣ ከልብ ነው የሚወዳችሁ። ጀዋር ማለት የኦሮሞ አንበሳ ነው። እሺ ይገብታችኋል። እና በጣም ነው የሚያከብራችሁ፣ በጣም ነው የሚያከብራችሁ። ባይ የሳስን ገለቶ ፈዳ ስለሳቃችሁ ዱቄት ዱቄትስ